ይባላል በደራ ወረዳ ግብርና ጽፈት ቤት ውስጥ በመስኖ የስራ ሂደት የአግሮኖሚ ባለሙያ ነኝ። አሬ በወንጨት ቀበሌ ተገኝተን የምናየው በርበሬ አተካከልን ይሆናል። ይሄን ልንሰራ ያሰብንበት ዋናው ምክንያት በደራ ወረዳ እንዳጠቃላይ በበርበሬ ተክል ላይ ወይም ችግኝ ላይ በሚከተለው የምርት መቀነስ ባለው ሁኔታ እሱን በሰርቶ ማሳያ ሰርተን ለሌሎች አርሶ አደሮች ለማስተማር ነው። እዚህ ላይ የምናየው በርበሬ በአርሶ አደሩ ሲተከል ያው እንደምናውቀው የመደብ ርቀት የለውም፣ ከችግኝ ችግኝ ርቀት የለውም። እንደ አስፈላጊነቱ ምንም ርቀት ሳይኖረው ነው የሚተከለው። በዚህ ምክንያት የውሃው ስለማይወጣ የአድርቂት በሽታ በአብዛኛው ይከሰትበታል። በርበሬ አሁን በወረዳችን ከምርት ውጭ እየሆነ ያለበት ሁኔታ ነው ያለው። እሱን ወደ ነበረበት ምርታማነት ለመመለስ መንግስቴ ማሳ ላይ የምንሰራ ይሆናል ማለት ነው። ስለዚህ የምንሰራው ስራ መደብ ዝግጅታችን፣ የማሳ ዝግጅታችን፣ የችግኝ ዝግጅታችን ጀምሮ እስከ አተካከል ያለውን ነው የምንሰራው። ከዛ ውጭ የማዳበሪያ አጠቃቀምንም ጭምር እዛው ላይ እናያለን። መጀመሪያ እስከ መጨረሻው ድረስ ከመንግስቴ ጋር የምንሰራውን ስራ ትከታተሉናላችሁ ማለት ነው። እንቀጥል። እግዚአብሔር ይመስገን። እንዴት አደርክ? ሰላም አደርክ? እግዚአብሔር ይመስገን። እንዴት ነህ? ሰላም ነህ? በቀጠሯችን ተገናኝተናል። አዎ። አንተ በርበሬ ስትተክሉ ያለውን ሁኔታ ታውቀዋለህ። ዛሬ ደግሞ በአንተ ግሪን ሃውስ ውስጥ ሳይንሱን የጠበቀ በፓኬጁ መሰረት ይሄንን በዚህ ቦታ ላይ እንዳሳይ ፈቃደኛ ነህ? እኔም አሁን አንተ ባልከኝ መሰረት መማር ዝግጁ ነኝ። የበርበሬ ችግኝ ለመትከል ቅድመ ዝግጅት ላይ የመሬት መረጣ ያስፈልጋል። ሁለተኛ የመሬት ዝግጅት ያስፈልጋል። የመሬት ዝግጅት ላይ በምንሰራበት ሰዓት ያው ቁሳቁስ ያስፈልጉናል። የማሳ ዝግጅትህን ከአንድ እስከ አራት ጊዜ ማረስ መቻል አለብህ። ቢያንስ እስከ 30 ሴንቲሜትር ድረስ መሬቱ ጠለቅ ብሎ መቆፈር ይገባዋል። ሶስት ጊዜ አራት ጊዜ የተወሰነ ሳምንት እየቆየ የጊዜው ልታዋህደው ይገባል። ይህ የሚጠቅምህ ደግሞ የተባይና በሽታ ክስተትን ለመከላከል ይጠቅማል። ልምድ ያስፈልግሃል። ካል ወደ 16 አካባቢ ያስፈልግሃል። እዚህ ወደ ተከላ ከመግባታችን በፊት የምናካሄዳቸው ቅድመ ዝግጅቶች ናቸው። በአምስት ቀን እስከ 60 ቀን ሞልቶታል። አሁን 55ኛ ቀኑ አካባቢ ነው። እዚህ በርበሬውን ለማዛመት ዝግጁ ነው ማለት ነው። በርበሬን ለማምረት የሚያስፈልጉን ቁሳቁሶች አንደኛ በርበሬ ፍል፣ ራሱ በርበሬ ፍሉ ያስፈልገናል። እንግዲህ አንዱ የመደብ ዝግጅት ለማዘጋጀት ገመድ ያስፈልጋል፣ ካል ያስፈልጋል። ለዚህ ገመዱም ችካሉ ተወጥሯል። ለዚህ ገመድ የሚያገለግለን መስመሮቹን ለማውጣት ያገለግለናል። ችካሎች ከመደብ መደብ ያለውን ርቀት ለመለየት ያስፈልጉናል ማለት ነው። ስለዚህ ችካልና ገመድ ዋናዎቹ አስፈላጊ ናቸው ማለት። ካፋና ዷማ ያስፈልገናል። በርበሬ ተከላ ለማካሄድ ከሚያስፈልጉን አንዱ ቁሳቁስ ያው ማዳበሪያ ነው። ማዳበሪያን በሁለት አይነት መልኩ መጠቀም ይቻላል። አንደኛው ስታርተር ሶሉሽን ብለን የምንጨምረው ነው። ሁለተኛው ደግሞ በደረቁ የምናደርገው ነው። ያለዛ ደግሞ በኮርኪ ለክተን የምናደርገው ነው። ማሳ ለመትከል ወይም ይሄን ግሪን ሃውስ ለመትከል ወደ 6 ኪሎ ግራም አካባቢ ኤንፒኤስ ያስፈልገናል። ስለዚህ ያንን ኤንፒኤስ ከሁለት ከፍለን 3 ኪሎ ግራሟን ውሃ በጥብጠናት እናድራለን ማለት ነው። 80 እስከ 100 ሊትር በሚሞላ በርሜል ውስጥ በጥብጠናው እናድራለን። ያው ይሄ ውሃ ማዳበሪያ ገብቶበት የተበጠበጠ ነው። ይሄ ለአትክልቶች ስር ሰደው በደንብ እስኪያድጉ ድረስ የምግብ ዝግጅት እስኪጀምሩ ድረስ እንደ ግሉኮስ የምንጠቀምበት የማዳበሪያ ግብአት ነው ማለት ነው። ስለዚህ የተከልነው በርበሬ ወይም ቃሪያ ይህንን ካገኘ ወዲያውኑ የመጽደቅ አቅሙ ከፍ ይልና የምግብ ዝግጅቱንም ከፍ ያደርግለታል ማለት ነው። ስታርተር ሶሉሽን ማለት መነሻ ምግብ ማለት ነው። ተክሎችም ግሉኮስ እንደ ግሉኮስ ወይም ተጨማሪ ምግብ ሆኖ የሚያገለግል ነው። ራሳቸው ምግብ እስኪያዘጋጁ ድረስ በደንብ እስኪጠነክሩ ድረስ የሚጠቅም ነው ማለት ነው። ሌላኛው አንዱ ጀርዲን ነው።
ስለዚህ በዚህ የቀዳን እንደያቅማቸው እንደሚፈልጉት አቅም የምናጠጣበት ጀርዲን ወይም ጀሪካ ይባላል ማለት ነው። ከዛ ውጭ ሌላው ቁሳቁስ ኮምፖስት ነው። ኮምፖስት እንግዲህ ካሁን በፊት መሬቱ ጋር መጨመር ስለነበረበት ከመሬቱ ጋር ተጨምሮ ቆፍሮ ይባልቋል ማለት ነውና ከዛ በተጨማሪ ነው እንግዲህ ማዳበሪያን እየጨመርነ ያለ ነው ማለት ነው። ላኛው የሚያስፈልገን ቁሳቁስ ያው ሜትር ነው። ሜትር ለመለካት ነው የሚጠቅመው። ችግኝ ችግኝ ያለውን ርቀት ለመወሰን፣ ከመደብ መደብ ያለውን ርቀት ለመወሰን ሜትር ያስፈልገናል። ስለዚህ እስካሁን የገለጽኩል ግልጽ ነው። ግልጽ ካልሆነ እንደገና እንድደግምል። ደብም ዝግጅት አድርግ እንትንም እያልክ ስትለኝ የነበረውን አሁን አዘጋጅቻለሁ። የተሳተካለም የሰራህ አረጋግጥልኝ። ሲ አንት ጊዜ ለመቆጠብ ሲባል ታዘጋጅ መደብ አድርገናል። ነገርኩ መሰረት ማዘጋጀት ግን እየለከው አረጋግጣለሁ። እንግዲህ ልኬተው ከመጣልን ጥሩ ነው ማለት ነው። ስለዚህ ይሄ 80 ሴንቲሜትር ነው የሚሆነው። ከመደብ መደብ 80 ሴንቲሜትር ነው የሚሆነው። የመደቧ ስፋት 40 ሴንቲሜትር ነው የምትሆነው። ይሄኛው ርዝመቱ ደግሞ ከ30 እስከ 40 ነው ያለው። ይሄው ከ30 እስከ 40 ድረስ ይሆናል። የሰራው ጥሩ ነው። ባስተማርከኝ መሰረት ነው የሰራው። እንግዲህ ያው አልከኝ መሰረቱ በመደቡ መሰረት መድብ ያለው አተካከሉን ሁኔታ ደግሞ ሁኔታ አሳየኝና እኔም ወደ ስራ እንድገባ ደቡ ተዘጋጅቷል። ከዚህ በኋላ የችግኝ የበርበሬ ፍል ወይም የበርበሬ ችግኝ መትከያ ጉድጓድ ነው የምናወጣው። ርቀቱን እንጠብቃለን። እንግዲህ ከዚህ ስንነሳ እያንዳንዱ የበርበሬ ርቀት 40 ሴንቲሜትር ርቀት እንዲሆን ነው ያደረግነው። ከዛ ውጭ ግን መጀመሪያ ስንነሳ የመጀመሪያዋን ችግኝ መትከል ያለብን በ20 ሴንቲሜትር ርቀት ስለሆነ በ20 ሴንቲሜትር ርቀት በዚህ አይነት መልኩ ጉድጓድ እናዘጋጃለን ማለት ነው። ከዛ በኋላ በርበሬውን በምንተክልበት ሰዓት እቺ በርበሬ ብትሆን መነሳት ያለብን እዚች መሃሏ ላይ ነው ማለት ነው። ስለዚህ ከዚህ ጀምረን በ40 ሴንቲሜትር እንሄዳለን ማለት ነው። ከዚህ ጀምረን በ40 ሴንቲሜትር እያወጣን እንሄዳለን ማለት ነው። ጉድጓዱን ካወጣን ከጨረስን በኋላ ከመትከላችን በፊት ቅድም ያልኩህን የበጠበጠው ማዳበሪያ ትጨምርበታለህ ማለት ከእያንዳንዷ ጉድጓድ እየሞላ ትሄዳለህ ማለት ነው። ስለዚህ በዚህ አይነት መልኩ እያጠጣን እንሄዳለን ማለት ነው። እያንዳንዱን ጉድጓድ በዚህ አይነት መልኩ እንሄዳለን ማለት ነው። ይህንን ከመጠጠው በኋላ ችግኛችን አምጥተን እንተክልና የበርበሬ ችግኝ በሚተከልበት ሰዓት አንደኛ ያው ስሮቹ መተጣጠፍ መቆራረጥ የለባቸውም። በዚህ አይነት መልኩ ከነቀልን በኋላ ያው ትናንትና ውሃ ስለጠጣ ለመንቀላል አስቸገረንም። ስለዚህ በዚህ አይነት ከተነቀለ በኋላ ስሮቹ ሳይታጠፉ ወደ ማዳበሪያውን በጨመርንበት ጉድጓድ እንተክላለን ማለት ነው። ያው ቀጥ አርገን ይዘን እንተክላለን ማለት ነው። ከዛ ውጭ እርቅ እርቅ እናደርገዋለን ከውስጥ ያለው አየር እንዲወጣ ማለት ነው። ከዚያ በኋላ በምንተክልበት ሰዓት በፊት ከመጣው መሬት ጋር እኩል መሆን መቻል አለበት ማለት ነው። ችግኝ ጣቢያ ላይ ይዞት በመጣው የከፍታ አፈሩ በነበረበት ልክ መሆን መቻል አለበት። ከዛ ውጭ ከወጣ ይሄንን የምታዳፍነው ከሆነ እነዚህ የምታዳፍናቸው ከሆነ የበርበሬ ተክል ቅርፊቱ ደካማ፣ ግንዱ ደካማ ስለሆነ በውሃ ይበሰብስና በሽታ አጠውልግ በሽታ ስለሚይዝብህ ይህንን ማድረግ የለብህም ማለት ነው። ስለዚህ በዚህ አይነት መልኩ ከተከልን በኋላ እነዚህን እየተከልን እንሄዳለን። ይህንን ከተከልን በኋላ እንግዲህ ሁለት ተክዬ ካሳየሁ በኋላ አንተ ደግሞ ትተክልና ሌሎቹን ትጨርሳለህ ማለት ነው። ስለዚህ በዚህ አይነት መልኩ እየተከልን እንሄዳለን ማለት ነው። እስኪ አሁን አንተ ትከልና አሳየኝ። አሁን ስትተክል አንተ ስትተክል ስሩን አጥፈሃል። ሁለተኛ ደግሞ ይሄንን ግንዱ እስከ አፈር እስከ ያዘበት ልክ ነው መሆን ያለበት። ስለዚህ የተወሰነች እንደዚህ ከፍታ አረጋትና በዚህች ልክ ነው መሆን ያለባት ማለት ነው። ስለዚህ በዚህ አይነት መልኩ ትቀጥላለህ ማለት ነው። እሺ አሁን ግልጽ ነው የነገርኩህ? ግልጽ ነው። አሁን ይኸው ችግኝ ከችግኝ እቺናት ርቀቷ እዚች ርቀት መሰረት በ40 ሴንቲሜትር ናት። እቺ እንግዲህ 40 ሴንቲሜትር እያራረክ ትሄዳለህ። ከዚህ ላይ ስትነሳ እቺ ግማሿን ታደርጋታለህ ማለት ነው። በዚህ ግማሽ ልክ ትሄዳለህ ማለት ነው። እዚህ ላይ የማንተክልበት ምክንያት በእርግጥ ይሄ ግሪን ሃውስ ነው፣ ግን ያንተ ደንበር ሆኖ ይሄኛው የሌላ ደንበር ከሆነ እዚህ ደንበር ላይ ሙሉ በሙሉ ደንበሯ ላይ የምትተክል ከሆነ ይሄ ችግኝ በሚያድግበት ሰዓት የሰው ማሳ ስለሚሸፍንብህ የሰውየውን ማሳ ስለምትሸፍንበት ተሰውየው ማሳ ላለመግባት እዚህ የምንተክልበትን ግማሽ ታመጣና ትንሽ ገባ ብለህ ትጀምራለህ። ከዛ በኋላ ግን በዚህች እንጨት እየለካህ ትተክላለህ ማለት ነው። ቅድም እንደነገርኩህ ያው ማዳበሪያ በሁለት አይነት መልኩ ነው የምናደርገው። ግማሹ ማዳበሪያ ተበጥብጧል፣ ግማሹ ማዳበሪያ ደግሞ እዚህ ያለ ያው ድርበብ አድርገን እንጠቀማለን ማለት ነው። ስለዚህ ይህችን ማዳበሪያ ከሁለት እኩል እንከፍላታለን ማለት ነው።
እችን ከሁለት ከከፈልን በኋላ እኩል ካደረግን በኋላ ግማሽዋን ላንድ ችግኝ 5 ሴንቲሜትር በመራቅ ዙሪያውን በዚህ አይነት መልኩ በመስራት ማዳበሪያውን እናፈሳለን ማለት ነው። በዚህ አይነት መልኩ በዚህ ካፈሰስን በኋላ ይሄ ይዳፈናል ማለት ነው። ይሄ ከተዳፈነ በኋላ ዙሪያውን ውሃ መታጠጣበት በዚህ አይነት መልኩ ደግሞ ተሰራለህ ማለት ነው። ስለዚህ ውሃ በሚጠጣበት ሰዓት በርበሬ ከውሃ ጋር መገናኘት ስለሌለበት የበርበሬ ፍሉ መገናኘት ስለሌለበት በዚህ ውሃ በመታጠጣበት ሌላ ተሰራና እዚች ላይ ውሃ ታጠጣለ ማለት ነው። እስኪ ጨምርልኝ አሁን ውሃ እዚህ ላይ ተወበሉት የሰፈተነኝ ግንዱና እንትኑ በስርገት ነው መገናኘት ያለበት እንጂ በእንትን መገናኘት የለበትም ግንዱ ውሃ መንካት ስለሌለበት። ስለዚህ የመጀመሪያዋን በዚህ አይነት መልኩ ከሰራን በኋላ አሁንም ሁለተኛዋ ላይ በዚህ 5 ሴንቲሜትር እንደዚህ ርቀን ማለት ነው በእነዚህ ክብ እናወጣና ይሄንን ማዳበሪያ ቀድም የከፈልናትን ከዚችኛዋ በዚህ አይነት መልኩ እናደርጋለን ማለት ነው። ስለዚህ ይሄንን ካደረግን በኋላ ያው አፈር መዳፈን አለበት። ይሄ አፈር ይዳፈናል ማለት ነው። መጽደቁ ከተረጋገጠ በኋላ ከ15 ቀን በኋላ ዩሪያ ማዳበሪያ አንድ ኮርኪ ለሁለት እየጨመርክ በዚህ አሁን ባሳየው መልኩ ትሄዳለህ ማለት ነው። ዩሪያ ማዳበሪያ በመጨመርበት ሰዓት በቀጥታ መዳፈን አለበት። ከላይ መጨመር የለብህም። ከላይ ከጨመርከው የፀሐይ ሙቀት ስለሚኖር ስለሚተን ማዳበሪያውን ሳይጠቀምበት ስለሚጠፋ ዩሪያ ስትጨምር ከ15 ቀን በኋላ በዚህ አይነት መልኩ ማዳፈን አለብህ ማለት ነው። ስለዚህ አሁን ማዳበሪያ ጨምረናል፣ ችግኝ ተክለናል። ስለዚህ ውሃ ማጠጣት ይጠበቅብናል ማለት ነው። አሁን ቀድም ባሳየው መልኩ ወይም አሁን ባሳየው መልኩ በዚህ አይነት መልኩ ታጠጣለህ ማለት ነው። ስለዚህ መደባችን ቀድም 40 ሴንቲሜትር ስፋት እንዲኖረው ያደረግነው ከዚህ በዚህ መልኩ በመናጠጣበት ሰዓት ውሃው ወጥቶ እንዳይሄድ ያገለግለናል ማለት ነው። ስለዚህ ወደ ሶስተኛዋ ችግኝ ስንሄድ በዚህ አይነት መልኩ የማዳበሪያ መጠናችንን እንጨምራለን። ግማሽ ኮርኪዋን እናደርጋታለን ማለት ነው። ግማሽ ኮርኪ ማዳበሪያ በዚህ አይነት መልኩ እናደርጋለን ማለት ነው። ስለዚህ ይሄን ግማሽ ኮርኪ ካደረግን በኋላ ያው የማጠጣት ስራችን ይቀጥላል ማለት ነው። አሁንም እንዲህ ያለ ይቀጥላል ማለት ነው። ስለዚህ አሁንም እሱን ታጠጣለህ ማለት ነው። በዚህ አይነት መልኩ እያጠጣን እየቀጠልን ሁሉንም ችግኝ እንተክላለን ማለት ነው። ለወደፊቱ የምታደርጋቸው ጥንቃቄዎች ምንድን ነው? አንደኛ ዛሬ ችግኝ ተክለናል። ችግኙን ከተከልን በኋላ የሚተርፍ ችግኝ ይኖራል። ስለዚህ የሚተርፉ ችግኞች እዛው ላይ እንዳሉ ይቆያሉ። ሁለተኛ ችግኙ አጋጣሚ ሆኖ በተለያዩ ችግሮች የሚደርቅ ከሆነ ምንም እንትን ሳትል ችግኝ አምጥተ መተካት አለብህ። ማታና ማታ መከታተል አለብህ። ይሄ ቦታው ቀይ አፈር ስለሆነ ቆራጭ ሊኖር ይችላል፣ ሊቆርጥብህ ይችላል፣ ተባይ ሊከሰት ይችላል። እሱን በየቀኑ እየመጣታ ያለ። ሶስተኛ በምታጠጣበት ሰዓት ግንዱና ውሃው በርበሬ ላይ መገናኘት የለበትም። ውሃና ግንድ ከተገናኘ ወይም በጣም የምታበሰብሰው ከሆነ ስራ በስብስ ሊከሰትብህ ይችላል። እሱን ጥንቃቄ ማድረግ ይጠበቅብሃል። በምታጠጣበት ጊዜ በዚህ ሳምንት እስከሚጸድቅ ድረስ በየቀኑ ወይ ማታ ወይ ጧት ታጠጣለህ። እንደ ሙቀት ሁኔታው አይተ ውሃው በጣም እንትን የሚል ከሆነና አፈሩን እያየ እንደዚህ ስትጨብጠው እንደዚህ ተጨብጦ አፈሩ የሚቀር ከሆነ ውሃ ማጠጣት የለብህም። በሌላ በኩል ደግሞ እንደዚህ ስትጨብጠው አፈርክን እንደዚህ በምትጨብጥበት ሰዓት እንደዚህ ልል ከሆነ ውሃ ያስፈልገዋል ማለት ነው። ከዛ ውጭ በርበሬ ውሃ በሚጠመው ሰዓት በተለይ ቀን ሰዓት በምትገባበት ሰዓት ጠውለግ ብሎ ታየዋለህ። ወደ ማታ ውሃ ስታጠጣው ነቅቶ ታየዋለህ። ስለዚህ ቀን በምትገባበት ሰዓት ጠውልጎ ካየው የውሃ ፍላጎት አለው ማለት ነው። እሱን ጥንቃቄ እያደረግ እያየህ ማጠጣት ይጠበቅብሃል ማለት ነው። ሌላ በኩል ዩሪያ ከ15 ቀን በኋላ ትጨምራለህ። ዩሪያ በምትጨምርበት ሰዓት ከስሩ ማስጠጋት የለብህም። ዩሪያ ከስሩ በተጠጋ ቁጥር ያው ስሩን ስለሚያደርቀው በርበሬው ስለሚደርቅ ከስሩ ማስጠጋት የለብህም ከ15 ቀን በኋላ ማዳበሪያ ስትጨምር ማለት ነው። እና እነዚህን ጥንቃቄዎች ማድረግ አለብህ። ስለዚህ መሬቱ ኮምፖስት ስላለው አረም ተልተሎ ሊያወጣ ስለሚችል አረምን ቶልቶሎ ማረም ይጠበቅብሃል ማለት ነው። እነዚህ ስራዎች የጥንቃቄ ስራዎች ናቸው። እንግዲህ ጋሽ ለሆነ የሰጠኝ ትምህርት ተመችቶኛል። ይኸው እንግዲህ ያኔ ባስተማርከኝ መሰረት እየተከታተልኩ ቀጥላለሁ ማለት ነው። ይኸው መሰረት ሰውን እጨርሳለሁ። ስለዚህ አመሰግናለሁ። እየመጣ ጠይቀኝ እስቴ። እኔም ሰጠው መሰረት መደቦችንም ዝግጅት ችግኙንም አዘጋጅተ መደቡንም አዘጋጅተ
ለተከላ በዚህ መልኩ በመدرسአችን አመሰግናለሁ ለወደፊቱም ቢሆን አንለይህም እንግዲህ በአጠቃላይ በርበሬ በመስመር በመንተክልበት ጊዜ መተግበር ያለባቸው ነገሮች አንደኛ ከመጀመሪያው ጀምሮ ንጹህ ዘር መምረጥ መቻል አለብን ሁለተኛ የማሳ ዝግጅት መኖር አለበት ትክክለኛ የማሳ ዝግጅት ከሶስት ከአራት ጊዜ ታረሰ ማሳ መኖር መቻል አለበት ማሳው ከታረሰና ከተለሰለሰ በኋላ መደቦች መዘጋጀት መቻል አለባቸው መደቦቹ መካከል 80 ሴንቲሜትር በተክሉ መካከል 40 ሴንቲሜትር አድርገን ማዘጋጀት ይተበቅብናል ሶስተኛ ተከላ ማካሄድ ነው ተከላ በመናካሄድበት ሰዓት በተክሎች መካከል 40 ሴንቲሜትር በመስመሩ መካከል 80 ሴንቲሜትር መትከል ይተበቅብናል ተከላ በመናካሄድበት ሰዓት የማዳበሪያ መጠን ያስፈልጋል 140 ካሬ ሜትር ናት 6 ኪሎ ግራም ነው የተጠቀምነው ዳፕ እን በመንጠቀምበት ሰዓት ግማሹ ዳፕ 3 ኪሎ ግራም ማለት ነው ተበጥጦ ያድራል በመንተክልበት ሰዓት የተበጠበጠውን ገደሏን አውጥተን እንሞላለን ማለት ነው ሌላኛው ዩሪያ ነው ዩሪያ ዳፑን አሁንም የቀረችውን ዳፕ ከተከልን በኋላ ዙሪያዋን ከተክሉ ጋር ሳናገናኝ እንጨምራለን ከዛ መጨረሻ ላይ ያው ዩሪያ በ15ኛው ቀን መጽደቁ ከታወቀ በኋላ 1 ኮርኪሎ 2 1 ኮርኪሎ 2 እንጨምራለን ሌላኛው ዩሪያ ግማሹን ከከፈልን በኋላ ሌላኛው ዩሪያ ደግሞ በርበሬው አበባ በሚዋጣ ሰዓት እንጨምራለን ማለት ነው ከዛውጭ ውሃ ማጠጣት ነው ውሃ በመናጠጣበት ሰዓት በርበሬና ውሃው መገናኘት የለበትም ከበርበሬው በዙሪያውን ክብ አውጥተን እናጠጣለን ማለት ነው አራተኛ ያረምና ቁጥቋጦ ስራ ነው አረምና ቁጥቋጦ በመንሰራበት ሰዓት ያው አረም በሚዋጣበት ሰዓት ቁጥቋጦ በሚያስፈልግበት ሰዓት በየቀኑ መኮትኮት መንከባከብ ያስፈልጋል ማለት ነው እነዚህ ስራዎች በበርበሬ ስራ ላይ ሊታለፉ የማይችሉ ስራዎች ናቸው የዘር መረጣ የመደብ ዝግጅት የችግኝ አተካከል የውሃ አጠጣጥ የማዳበሪያና የተባይና የበሽታ ክትትል ሊታለፉ የማይገባቸው ስራዎች ስለሆኑ እነዚህን በየወቅቱ መከታተልና መቆጣጠር ያስፈልጋል ማለት ነው። አጠቃላይ ለበርበሬ ተከላ መረጃ በመትፈልጉበት ሰዓት አንደኛ በቀበሌ ያሉ የቀበሌ ባለሙያዎች አሉ ሁለተኛ ደግሞ 828 ደውላችሁ ስልክ የምትችሉ መሆኑን በዚሁ አጋጣሚ ልገልጽላችሁ ወዳለሁ ስላዳመጣችሁኝ አመሰግናለሁ በሰላም ያገናኘን ኦ በሉቲን ሰው ፈትነኝ ምን አድርግ ይለኛል ይተውኝ ኦ በሉቲን ሰው ፈትነኝ ምን አድርግ ይለኛል ይተውኝ አሆ ብላሁ አሆ አሆ ብላሁ ከድምድማ ጎጆ አሆ ተሃ የመሰለች